ክብራትና ክብራን ሞቅ አርጋችሁ ተቀበሉልኝ ሲስተር ሊንጋርዳ እዚ መጣሉ ሞቅ አርጋችሁ ሲስተር ባኮ ደምናመሹ ኦ ኑ እዚ ጋር ቀመጡ እዚ ጋር ይሁኑ ሲስተርን ከትልቅ ስራ ላይ ነው አስነስቼ ያመጣዋቸው በዚህ ሰዓት ብዙ ጻናትን ይንከባከባሉና መጀመሪያ ጥሬን አክብሮ ስለመጡ እግዚአብሔር ያክብሮ ሲስተር ሲስተር ሊንጋርዳ እንደምን አመሹ ብያለሁ ደህና እግዚአብሔር ይመስገን እናርሶ ሰላም ነው እርሶ አሉኝ ትልቅ አይደለም ትንሽ ልጅ ነኝ በእግዚአብሔር ፊት ሁላችን ትልቅ ነው እኔ ሁላችን ትንሽ ነው ሲስተር ሊንጋርዳ ምን አዊ ነው እኔ ካንቲኒሽ ደሴት በሜዲትራኒያን ባህር ውስጥ ነው ማልታ ስሟ እዚህ ያለው ሰው ደግሞ ማልታ ጊነስን ነው የሚያውቀው አይደል ማልታ ትንሽዬ ከተማ ነች ትንሽ ነው ትንሽ አው እንኳን ትንሽ ኢትዮጵያኖች አለ ህሰው ውስጥ እዛ አው እዛ ነው የተወለዱት ያደጉት ደግሞ ኢትዮጵያ ነው 47 ዓመት እዚህ አደኩ እንዴ ሳልወለድ እኮ ነው የመጣሁት 47 ዓመት በኢትዮጵያ ኖረዋል አማርኛቸው እንዴት ነው ያልከ አራ የውሸት ነው አልተማርኩም አማርኛ በልጆች ጋር እየለመድኩም ነው አዎ እንደዚህ ነው አርባ ይዛሬ 47 ዓመት ሲመጡ ጃንዌን አግኝተዋቸው ነበር ይባላል አዎ ጃንዌን አገኙዋቸው አገኙ አ ሐራር መረክ ለኔ ያሰጡ አሐራር መሬት ሰጡ አዎ ትልቅ ትምህርት ቤት ተሰርቷል እዛ አዎ በፊት ስሟ ማልቴዝ ትምህርት ቤት ነበረች። ማልቴዝ? አዎ። አሁን በትልሄም ትምህርት ቤት ስሟ ነው። ብቻ ሁሉ ሰው በማልቴዝ ነው የሚያውቀት። በጣም ይገርማችሁ ከ80 በላይ ህፃናቶችን አሁን የምትንከባከቡት ማማ? በአሁን ሰዓት አዎ። ወደ 80 እንደዚህ ይሆናሉ። ብዙዎቹን እንግዲህ ሄደን አይተናቸው በጣም የተጎዱ በህመም የተጠቁ ህጻናቶችን የተቀበሉት አለ ድብልክ ናቸው ኖርማል አለ ኖርማል አለ በኤችአይቪ እንደ ኖርማል ነው የሚንቆጥሩ እኔ በሽተኞች አለ አንድ ላይ የሚኖሩ ናቸው እስከዛሬ ድረስ ምን ያህል ህጻናቶችን አሳደጋችሁ ከሁለት ሺህ በላይ ይሆናሉ አሁን አድገው በእናንተ ትልቅ ደረጃ ላይ ደርሰው ተመረው መልሰው እናንተን የሚያገለግሉ ይሉ ገና ነው አሁን ነው ያደረሱ አይደሉም በተሰፈውን ጀመሩ ያገቡ አለ ልጅ የወለዱ ገና ነው ስለዚህ በክርብ አንዳንዱን ዲግሪ የወሰዱ ፒኤችዲ ያሉ ገና ነው ስለዚህ ስራ የጀመሩ ነው የድሮ ልጆች የሚረዱ አለ ከእናንተ ተመረው ከናንተ አድገው መልሰው የሚረዷችሁ? አዎ ድሮ ትምርት ቤት ስናስተመር ኪዳነ ምህረት ትምርት ቤት ነበርኩም። ከዛ ልጆች ውጪ የሄዱ እዚህ ሀገር ያሉ መጡ በጣም ይረዱ ነበሩ። እኛ እዛ በእኛ ቤት አምስት ሲስተሮች ነው። ሶስት የውጪ ሀገር ዜጋ ነው። ቆይቷል እኛ ሁሉም በ30 ዓመት በላይ የኖርኩም ኢትዮጵያ ሁለት ኢትዮጵያኖች አለህ ከኛ ጋር አንድ ላይ የምንኖሩ ሁለት ትምህርት ቤት ይሰራሉ ሶስታችን ልጆች ቤት እንሰራሉ የቀን ፕሮግራም ሆን ይንገሩ ጧት ተነስተው ምን ያደርጋሉ በጧት 11 ሰዓት እንነሳለን አይደሉ 11 ነው የምትነሱት እንዴ በቃ ልጆች ጋር እንሄዳል ጧት 11 ሰዓት ተኩል እንደዚህ ልጆች ጋር እንሄዳለን ለማያት ሁሉ በሰላም አደሩ ችግር ካለ ይታያል ከሱ በኋላ ወደ ቤት ጸሎት እናደርጋሉ ለቅዳሴ እንሄዳሉ ከሱ በኋላ ከኑ ሙሉ ከልጆች ጋር ነው የሚውሉት የምንሆኑ ነው አዎ ማታ እንደግና ጸሎት አለ ከራት በኋላ እንደግና ልጆች ጋር ይታያሉ ደህና ደህና አልሆኑ ለሊድ ችግር ከተፈጠሩ እኛ ኦን ኮል ሁልጊዜ ይተራሉ ቶሎ ቶሎ ሐኪም ቤቶች እንሄዳለን ወይ ትኩረን በሰ ወይ የካቲት እንሄዳለን አዎ የኢትዮጵያ ምግብ መቼም ይበላሉ አይደል ይበላል ምን ችግር አለ ምን ይወዳሉ እንጀራ ዶሮ ወጥ አያቃጥሎትም እ አያቃጥል ውሃ እንጠጣለን በኋላ
እርሶስ አሁን እንጀራ ይጋግራሉ? አሁን እንደ ኢትዮጵያ 47 ዓመት እኮ መቀመጥ ቀላል አይደለም። አረ እንጀራ እንኳን ጊዜ ለእንጀራ መጋገር እንችላለን? ጊዜ የለም። ሞከርኩም አንድ ጊዜ ብቻ ሞክረዋል። ልምድ የለም። አሁን ብዙዎቹ ኢትዮጵያውያን ለምሳሌ እርሶ 47 ዓመት ኢትዮጵያ እኮ ከኖሩ በቃ የማልታ ነገር ከውስጦ ወጥቷልና እንደ ኢትዮጵያ የራስዎ ሆን የመቁጠር ነገር አለ። አንዳንዴ አሁን ኢትዮጵያ ውስጥ የሆነ ነገር ያደረጉና የውጭ ሀገር ዜጎች ሲሞቱ አገሬ ቀበሩኝ ይላሉ። እርሶ ምን አይነት ስሜት ነው የሚሰማው? አይ በእኛ እንደዚህ የለም። ማህበራችን የሞቱን ቦታ እንከብራል። በቃ እሱ ነው። እዚህ ፍላየራችሁ ላይ አየሁኝ ማዘር ማርጋሪታ እኚህ ሴት ማን ናቸው? ማድሬ ማርገሪታ የኔ ፋውንድረስ ነው፣ መሰረት ነው፣ ለኔ ማህበር ነው። ማልታዊ ናቸው? ማልታዊ ነው። የ23 ዓመት ወጣት ነበረች። ማህበራችን መሰረት። ከሱ በኋላ ከስ በከስ በእግዚአብሔር መንፈስ በብዙ ሀገር ሲስተሮች ላከች፣ በየሀገሩ ችግረኞችን እንዲረዱ ችግረኞች ለማስተማር። መጀመሪያ ሀሳቧን የነበር ለሴት ለማስተማር ነው። ለምን ሁሉ ሀገር እንደዚህ ነበር አይደለም? ወንድ እድል ያገኛል፣ ሴት ይቀራል ቤት። አሁን እርሳቸው አለች ወንድ ነሴት መማር ይገባላቸው። ስለዚህ እና የእኛ ሲስተሮች ኢትዮጵያ ውስጥ የመጡ በ1927 የፈረንጅ አቆጣጠር ነው። በቡርዙም በሶፊ እና በጂጂካ ነው። ከሱ በኋላ በቱርነት ጊዜ ወደ ድሬዳዋ፣ ወደ ሀራር፣ ወደ ደብረ ዘይት 3 ትልቅ ትምህርት ቤቶች አለኝ። እኒያ እነ አንድ የልጆች ማሳደጊያ ነው። ይህ አሁን የእናንተ አይነት ድርጅት ኢትዮጵያ ውስጥ እንዳለው በመላው ዓለም የት ሀገር አለ? ያለ ሌላ ሀገሮች ኬንያ አለ፣ ፓኪስታን አለ፣ ብራዚል አለ። ብራዚል አለ። ጣሊያን አለ፣ አውስትራሊያ አለ፣ እንግሊዝ ሀገር አለ፣ እስራኤል እና ግሪክ ሀገር። እስኪ ምናልባት ፕሮዲውሰሮች ኪዳነ ምህረት የህፃናት ማሳደጊያ ተገኝተው እዛ ያሉትን ህፃናት በተወሰነ መጠን ቃኝተዋቸዋል በካሜራ እና እሱን ለአፍታ እኔና ከዛ እንመለሳለን። እንግዲህ ኪዳነ ምህረት የህፃናት ማሳደጊያ እነዚህን ህፃናቶች ናቸው የሚንከባከቡትና ለሲስተር ባካችሁ እያየሁ ነበረ ልጆቹን። በጣም ብዙዎቹ የተጎዱ ናቸው እና እነሱን የመንከባከብ ስራ ከእርሶ ጋር የሚሰሩ ሌሎች ሰዎች አሉ ማለት ነው? አለ። እንዳልኩም እኛ 3 ሲስተሮች ነው። ስለዚህ ከሱ በላይ ወደ 33 ሰራተኛ አለ። እንደገና የውጭ ሀገር ዜጋ ቮሎንቲሮች አይጠፉም። በጎ ፈቃደኞች እንደዚህ ብዙ ጊዜ ይመጣሉ።
መተዳደሪያችሁ ምንድን ነው? ማለት ገንዘቡ ከየት ይመጣል? እነዚህ ልጆች ማብላት፣ ማጠጣት፣ ለሚንከባከባቸው ሰዎች ገንዘብ መክፈል? እግዚአብሔር ምን አለ? ማንም ወፍ አለነ ፍካት መረት በራብ አይወድቅም። እግዚአብሔር ያስባል። ስንጀምሩ ይከብዳል ነበር፣ ብቻ እግዚአብሔር ሁሉ ጊዜ ያስባል። በራብ አይሞቱም ልጆች። እንደ ቤተሰብ ቁርስ፣ ምሳ፣ መክሰስ ስርዓት አላቸው። ገንዘብ ጠፋ ስናሰቡ ሰው ይመጣል ይሰጣል፣ ወይ ከውጪ ይልካሉ፣ ወይ ሲስተር ስፖንሰር አንድ ልጅ እናደርግ። ምስጋና ለእግዚአብሔር ብዙ የኛ ልጆች የባንክ ቡክ ተከፈትላቸው። 18 ዓመት ሲሞላ መውጣት ሲጀመሩ ባዶ እጅ እንዳይወጡ። አንድ ልጅ 18 ዓመት ሲሞላው ከእናንተ ጋር ሲወጣ ምን ያህል ነገር ይዘጋጅለታል? ልባቸው የምትፈለግ ይሰጣቸው፣ ልብስ፣ ጫማ፣ ባንክ ቡክ አላቸው። ብቻ ከኛ ሲወጡ መንገድ ላይ አይወጡም። መንገድ ላይ አይወድቁም? አይወጡም። ሌላ መቋቋሚያ የሚሆን ነገር ይዘው ይወጣሉ ማለት ነው? አይ እሱ ብቻ አይደለም፣ ሌላ አግሪመንት አለኝ ከአንድ ሌላ ድርጅት ስፖንሰር ያደርጋሉ። ለነሱ እስከ ትምህርት ይጨርሳሉ። ዩኒቨርሲቲ ከገቡ እስከ ዲግሪ፣ ኮሌጅ ከገቡ እስከ ዲፕሎማ፣ ስራ ሲጀመሩ በቃ ይወጣሉ ከዛ በኋላ። እርሶ ግን አሁን እንዴት ነው ሙሉ ህይወቱ ለእንደዚህ አይነት ነገር ሲሰጡ በመልካም ፍቃድ ነውና፣ አንዳንዴ ሰው ሆኖ ይደክማል አይደለ? እንደዚህ አይነት ነገር እንደው ድካም ተሰምቶ ታያቅም? ይሰማል። ሰው ነኝ አይደለም። ብቻ እግዚአብሔር እንደገና ይረዳል፣ ያጠነክሮታል። እሱ ነው ማለት። ቤተሰቦቹ አሉ? አለ። አሁን ወንድሞች እህቶች ያለ እናት አባቴ አረፉ፣ እዚህ የነበርኩ። ስለዚህ አንዳንድ ጊዜ እንሄዳለን። አይናፍቆትም? እርሶ ማልታ ይሄዳሉ ወይንስ እነሱ እዚህ ይመጣሉ? አይ በዚህ ስንት አመት እዚህ ነው። አሁን በቃ ከሄድኩ ሄድኩ ይደወላሉ፣ እንነጋገራሉ። አዎ በቃ እንደዚህ ነው። አሁን እርሶ ፈረንጅ ነው፣ አማርኛ እንደሚችሉ ሰዎች አያውቁምና። አይ እኔ አማርኛ ውሸት ነው አይደለም። ከዚህ በላይ በደንብ ይችላል እኮ። በቃ እንደዚህ ነው። ግን አንዳንዶች አጠገቡ አማርኛ የማይችሉ መስሎት በእንግሊዘኛ የሚያወሩት ሰው አጋጥሞት አያውቅም? ችግር የለም፣ በእንግሊዘኛ እንነግራቸው። እንደው ድርጅቱ አንዳንድ ሰዎች እናንተን መርዳት ቢፈልጉ ምን የሚሉት ነገር አለ? ብዙ ሰዎች አሉ እናንተን መርዳት የሚፈልጉ አለ። በእውነት ማስመስገን እንፈልጋል። የእኔ ድሮ ተማሪዎች 40 ዓመት በፊት ያስተመርኩም ሲመቱ ትምህርት ቤት የለም ሲስተር አሉ። ወደ ልጆች ወደ ማሰር ቦታ ገባች። ድሮ የአንድ ኢትዮጵያዊ ሲስተር ነበረች እዛ፣ የ94 ዓመት አረፈች። ከሷ በኋላ ካቶሊክ ቤተክርስቲያን ለእኛ ተራጅ በአንድ ግቢ ስለሆንኩ እንድንረዳቸው እዛ ጠየቁ። መጡ፣ አዩ፣ በቃ በኢሜይል በፌስቡክ በሙሉ ጻፉ፣ እባካችሁ ለሲስተር እርዱ። አምና ወደ ታህሳስ ወር ወይም ህዳር ወር እንደዚህ መጡ። 150 ሺህ ብር ለቴፕ እና ለበርበሪ ከፈሉልን። ሰው አይጠፋም። ብዙ ጥሩ ሰው አለ፣ ብዙ ነው። ልጆች እያመጣው እናንተ ጋር አሳድጉልን ብለው የሚያስቀምጡ ሰዎች አሉ? አሁን ጊዜ አይችሉም። አይችሉም? አይችሉም። ልጆቹ ማን ነው የሚሰጣቸው? ድሮ ነበር ፖሊሶች ኩቺ ያደርጋሉ፣ ሰው ኩቺ ያደርጋል ወይ ፖሊስ ለሊድ ይመታል፣ ተቀበሉ። አሁን ህጉ ተቀየረ፣ ለጥሩ ንግር ነው። አሁን በሴቶች ጉዳይ ብቻ ነው፣ በመንግስት ብቻ ነው የምንቀበሉ። እንደዚህ ነው። አሁን ያየኋቸው በጣም የሚከባብዱ ወይም ደግሞ ለማየት ራሱ በጣም የሚከብዱ እናንተ ጋር መጥቶ መቼም አልቀሶ የማያወጣ የለምና፣ እነዛን ልጆች ሕክምና የማግኘቱ ነገር ብዙዎቹ ሕክምና የሚፈልጉ ይመስለኛል። ማንም አላቸው አላቸው። አይ የመንግስት ሐኪም ቤቶች እኛ ከሁለት ሐኪም ቤቶች አግሪመንት አለ፣ በነሳ ነው ሕክምና ይሰራሉ።
መድኃኒት አስፈላጊ ከሆነ እንገዛለን። ኤችአይቪ መድኃኒቱ ሁሉ በነሳ ነው። በመንግስት ለላ እግዚአብሔር አለ። የወደፊት እቅዱው ምንድነው? ምን ያስባሉ? ስለ ነገ ሲያስቡ ለላ ወጣት ኢትዮጵያኖች ሲስተሮች መሳደግ ነው። የኛ ስራ እንዲከተል ነው። ስለዚህ የርሶ ነገር የሚተኳውን ሰዎች እየተዘጋጁ ነው? አንዷ እየተዘጋጀች አለ። ለላ ይመታሉ። ተስፋ አለ። እድሜው አሁን ስንት ነው? የኔ? 70 አመት ልንሆን ነው። 70 አመት ወት ነው? 47ቱን ኢትዮጵያ ላይ? እዚህ የ23 አመት ነበርኩ። 70 ነው አይደል? 23 እና 47 70 ነው። ስለዚህ ይሄን ሁሉ እድሜውን በቃ ለሰዎች እየኖሩ ነው እስካሁን የቆዩት ማለት ነው? አዎ፣ በማስተማር በማሳደግ። መተው ያዩዋቸው የኛም ሰዎች ሲነግሩን እዛ ያሉት ህፃናቶች በጣም ያሳዝኑ ናቸው። እኔ አላውቅም እንኳን ከዚህ የመጡ ነበሩ። የኔ ድሮ ተማሪዎች ነበሩ። መጡ መጎብኘት ይችላሉ። እሺ አልኩም። አዎ፣ የኔ ወደዚህ ሳመጣውት ራሱ አዲስ አበባን አያውቁትም። አይወጡም። ንወታሉ። ብቻ አሁን ሁሉ ተቀየረ አይደለም? መንገዶች በፊት የሚያውቁት መንገድ አሁን እየጠፋ ነው። ስነግሮት ሁሉ ይሄን አባባ ህንሳ ራሱ እንደት ሄደ? በጣም በዛ። የኛ መንገድ ስንመጣ በጣም ትንሽ መንገድ ነበር። አሁን ትልቅ መንገድ አለ። ስለዚህ አሁን ሰፈር ይጠፋቦታል ማለት ነው? አዎ ይጠፋል። አሁን ሊረዱት ለሚያስቡ አድራሻውን እስኪ ምናልባት እዚህ ሁሉ አለ። ዌብሳይት ራሱ አለ። እሺ እሺ። የኔ ወረቀት ላይ ሁሉ አለ። የኛ ልጆች ምንድናቸው? የኛ ሚስዮን ምንድነው? የኛ አላማ ምንድነው? ስለዚህ አማርኛ ያነባሉ ነው? አናበበም። ትንሽ አንዳንድ ካላቶች ብቻ ነው ንባብ አንችልም። የኛ ዌብሳይት እዚህ አለ። fcj-kmch.org። ስለዚህ ዌብሳይት ውስጥ በመግባት መረጃ ማግኘት ይቻላል። ዲቴይልስ እዚህ ሁሉ አለ ከዌብሳይቱ። አሁን ኢትዮጵያዊ ሆኖ የእርሱ አይነት ስራ የሚሰሩ የተለያዩ ድርጅቶች አሉ። እንደናበበሽ ጎበና አለ። ብዙ አለ። አይ ብዙ ጊዜ የነረዳት ይሄዳል አቶ አሰፋ። እሺ። ብቻ ብዙ ጊዜ ክበብ ሰሃይ ነው ካሉ ከቻነ መድኃኒዓለም ይሄዳሉ። ኮልፌ የወንዶች አለ። ድሮ አልማዝ ነበር። ሌላ ሀራጉዌይን ያረፈች ነው። እሱ ነበር ብዙ ጊዜ ግንኙነት። ሌላ ነበር ማደር ቴሬዛ አለ። ትልቅ ድርጅት ነው። ማደር ቴሬዛ አለ። ሚሽነሪስ ኦፍ ቻሪቲ አለ። የካቶሊክ ቤተክርስቲያን ነው። ሌላ ድሮ ነበር ወደ ጉልለ ምናምን እዛ ነበር። የተዘጋ አላውኩም። ብቻ ነበር ትልቅ ሌላ። አሁን እንደሚያዩት እንደዚህ አይነት ድርጅቶች በብዛት አሉ። ህጻናት የመሰብሰብ ስራ ይሰራሉ፣ ግን በጣም የሚረዱት ህጻናቶች በጣም እየበዙ ነው። እና ምን መደረግ አለበት ይላሉ? ትምህርት መስጠት ነው። ትምህርት ለእናቶች፣ ለወጣቶች። ለምን ብዙ ጊዜ ወጣት ምስኪን ነው። ስፔሻሊ ሴቶች ወጣቶች። እነሱ ነው ለእኛ ወጣቶች ሴቶች መጀመሪያ ውጭ ትምህርት ቤት ሲጀመሩ እሱ ነው ማስተማር። ስለዚህ ከዛ ከቤተሰብ ነው መጀመር ያለበት ነው። ከቤተሰብ ማስተማር ነው። እንግዲህ ጥሬን አክብረው እዚህ ድረስ መጥተው ውድ ጊዜ ነው ያለሁት። ልጆቹ እዛ ይጠብቁዎታል። አዎ። እና አክብረውን መጥተው ከኛ ጋር ቆይታ ስላደረጉ እግዚአብሔር ያክብሮት። ሲስተር እመሰገናለሁ። ለሁላችሁ እመሰገናለሁ። ለሲስተር ባክ